ሰላም ሰላም የኢሊንክ ኢንተርቴንመንት ቤተሰቦች የኢሊንክ ሪቪው ነው። ዳሬ ሳምሰንግ በቅርቡ ያስተዋወቀውን ሳምሰንግ ጋላክሲ ዲፎልት 2 ታጣፊ ስልክ ይዘንላችሁ ቀርበናል። ለቻናላችን አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ የቤል ምልክቷንም በመጫን አዳዲስ የሆኑ መረጃዎችን ከኛ ያገኛሉ። አብራችሁን ቆዩ። እንግዲህ በዛሬ ፕሮግራማችን የምንመለከተው በመስሉ ላይ እንደምታዩት አዲሱን የሳምሰንግ ጋላክሲ ዲፎልት 2 ይሆናል። ይህ በአይነቱ ለየት ያለ በአንድ ገጽታው ስልክ መሆን የሚችል ሲዘረጋ ደግሞ ታብሌት ሆኖ ሊቀርብ የሚችል ታጣፊ ሳምሰንግ ብዙ ሞከራዎች በኋላ ለህዝብ ይፋ አድርጎታል። እንግዲህ የዚህ ስልክ ለቀቃል ተብሎ የሚታሰበው የፊታችን ሴፕቴምበር 18 እንደ ፍረንጆቹ የጊዜ ቀመር ነው። ሰዎች ግን ማዘዝ መቻል እንደሚችሉ ገልጿል። ይህም የሆነው ከትላንትና ሴፕቴምበር 2 ጀምሮ ማናቸውም ይህን ስልክ የሚፈልጉ ሰዎች ትዕዛዛቸውን ማስቀመጥ ይችላሉ ብሏል ሳምሰንግ። እንግዲህ የሳምሰንግ ዋጋውን ስንመለከተው $1,999 ነው። ይህ ዋጋ የተተመነው 256 ጊጋባይት ስቶሬጅ ያለው እና 12 ጊጋባይት ራም ላለው አንድ የሳምሰንግ ጋላክሲ ዲፎልት 2 ስልክ ነው። ሌላኛው ምን አዲስ ነገር ይዞ መጥቷል ለሚባለው አዲሱን የአንድሮይድ 10 ኦፕሬቲንግ ሲስተም የተጫነለት ሳምሰንግ ጋላክሲ ዲፎልት የመጀመሪያ ሜን ዲስፕሌይ ወይንም ስክሪኑን ስንመለከት 7.6 ኢንች ይዞ መጥቷል። ይሄም በሪዞሉሽን ደረጃ 2208 በ1768 ፒክስል አካባቢ ይዞ መጥቷል። ሌላኛው ከቨር ዲስፕሌዩ ነው። ከቨር ዲስፕሌዩ ኦልሞስት ወደ 6.2 ኢንች እንዲሁም ደግሞ 60 ሄርዝ ሪፍሬሽ ሬት ይዞ መጥቷል። ይሄ ማለት 2260 በ810 ፒክስል ማለት ነው። እንግዲህ RAM Random Access Memory ይዞ የመጣው 12GB ነው። CPU Snapdragon 865 Plus ይባላል። እንግዲህ ይሄ ስቶሬጁ 256 GB ነው እንዳልኳችሁ $2000 የሚሸጠው የሳምሰንግ ጋላክሲ ዲፎልት 2። ካሜራውን በምንመለከትበት ጊዜ ሬር ካሜራው የጀርባ ካሜራው 12 ሜጋፒክስል ዋይድ አለው። ሌላኛው ሁለተኛው ደግሞ 12 ሜጋፒክስል አልትራ ዋይድ አለው። ሶስተኛው 12 ሜጋፒክስል ቴሌፎቶ ኦር ደግሞ ቴሌፎቶ ኢት ሚንስ 2 ታይምስ ኦፍ ኦፕቲካል የሚባለው ማለት ነው። ኦር 10 ታይምስ ኦፍ ዲጂታል ዙም ያለው ነው። ይሄ ማለት ሻርፕ የሆነ ምስል እንድናነሳ የሚረዳንን የካሜራ ሲስተም አካቶ መጥቷል ማለት ነው። ሌላኛው ብዙ ሰዎች የሚጠይቁትና የሚወዱትን ሰልፊ ካሜራስ አለው። 10 ሜጋፒክሰል ካቨሩ ላይ 10 ሜጋፒክሰልስ ያለው ሰልፊ ካሜራ አለው። ሌላኛው የባትሪ አቅሙ 4500 ያህል ይሄዳል። እንግዲህ በሳይዝ ደረጃ ስናየው በ 6.2 by 2.6 by 0.66 ኢንች ሆኖ መጥቷል። በጣም ክብደቱ ሰዎች በጣም ከዚህ በፊት ሪቪው ሲደረግ እንደተነሳበት ክብደት አይደለም። 9.9 አውንስ ይዞ መጥቷል። ለስልክ አመቺ የሆነ ቅርጽና ይዘት ነው ይዞ የመጣው ሳምሰንግ ጋላክሲ ዲፎልት 2። ሌላኛው በቴክኖሎጂ ደረጃ 5G አዲሱ ቴክኖሎጂ ተካቶለት መጥቷል ሳምሰንግ ጋላክሲ። ሌላኛው በከለር ነው። ሳምሰንግ ጋላክሲ ሁለት አይነት ከለሮችን ዲፎልት ይዞ መጥቷል። ሚስቲክ ብራንዝ ኤንድ ሚስቲክ ብላክ ይባላሉ። እነዚህ አሁን ለየት ያሉ ከለሮች ናቸው። በጣም ፍሌር አላቸው። ላያቸው ላይ ጉድ ሉኪንግ የሆኑ ከለሮችን ነው ይዞ የመጣው ሳምሰንግ ጋላክሲ። ኢሊንክ ቤተሰቦች የሳምሰንግ ጋላክሲ ዚ ፎልድን ስልክ ለተመለከታችሁት አዲስ በአዲስ መልኩ የመጣ ስልክ ነው።
መጀመሪያ ላይ ለመግለጽ እንደሞከርነው ከሴፕቴምበር 18 በፈረንጆቹ አቆጣጠር ገበያ ላይ ይውላል። አዳዲስ ስልክ መሞከር የምትፈልጉ ሰዎች ኮዲዩ ቅድመ ትዛዝ ያስተላልፋችሁ ስልኩን በሚወጣበት ቀን ላይ ማግኘት ትችላላችሁ። የዛሬው የሪቪው ፕሮግራማችን ይሄንን ይመስል ነበር። ሰብስክራይብ ማድረግ ከጎን ያለችውን የቤል ምልክት በመጫን አዳዲስ ፕሮግራሞችን ስንለቅ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቀን።